ሰላም ተመልካቾቻችን አህመድ ይባላለሁኝ። ዛሬም የተወሰኑ ኤግዛምፕሎችን ይዘን መጥተናል። የመጀመሪያው ኤግዛምፕል ምንድነው የሚለን ሃና has to walk to the shop to buy some milk ነው የሚለን። ሃና ወደ ሱቅ መሄድ አለባት። ምን ለማድረግ ነው የምትሄደው? ወተት ለመግዛት ማለት ነው። እና ያን ወተት ለመግዛት ምንድነው ያደረገችው? 100 ሜትር ከተጓዘች በኋላ after walking 100 ሜትር ነው የሚለን she realizes that she does not have enough money ያልነው ማለት ነው 100 ሜትር ከተጓዘች በኋላ በቂ ብር አለመያዟን ወተት ለመግዛት በቂ ብር አለመያዟን ስታውቅ ተመልሳ ወደ ቤቷ ተመለሰች ነው የሚለን። ይሄንን እንዴት እንትን የሚለውን ነገር ይሄንኛውን መመልከት እንችላለን። ልክ ከቤቷ 100 ሜትር ወደ ሱቁ ሄደችና ብር አለመያዟን ስታውቅ ተመልሳ ወደ ቤቷ ተመለሰች ነው። እንግዲህ የመጀመሪያው ጥያቄ ምንድነው የሚለን how far did she walk ነው የሚለን ምን ያክል ርቀት ነው የተጓዘችው ወይንም ዲስታንሱን ፈልጉ ማለት ነው። ሁለተኛው ደግሞ ምንድነው what was her displacement ነው። ዲስፕሌስመንቷ ወይንም ዴልታ ኤክሳችን ምን ያክል ነው የሚለውን ነገር ፈልጉን የተባለው ይሄ ላይ ምንም አዲስ ነገር የለውም። ስለ ዲስታንስ እና ስለ ዲስፕሌስመንት ስላየን ማለት ነው። ዲስታንስ ማለት እንግዲህ ፓዝ ኢንዲፔንደንት ነው የተባለው ፓዝ ዲፔንደንት ነው ያልነው። ስለዚህ ፓዝ ዲፔንደንት ማለት ሁሉንም ፓዞች ዲስታንስ ነው የምንደምረው ማለት ነው። የመጀመሪያው ፓዝ ወደ ሱቅ የሄደችበት ፓዝ 100 ሜትር አለ። ከዛ እንደገና ደግሞ የተመለሰችበት ፓዝ አለ ማለት ነው። በአጠቃላይ ሲደመር 200 ሜትር ተጉዛለች ማለት ነው። ነገር ግን ደግሞ የሁለተኛውን ጥያቄ ስንመለከት what was her displacement የሚለው ስንመለከት ምንድነው displacement is it is not path dependent ነው የተባልነው። ያ ማለት path independent ነው። ዲፔንድ የሚሆነው ምን ላይ ነው? ኢኒሻል ፖይንት እና ፋይናል ፖዚሽን ላይ ኢኒሻል ፖዚሽን እና ፋይናል ፖዚሽን ላይ እንደሆነ ነው የተነጋገርነው። ነገር ግን እዚህ ላይ እንደምናየው ምንድነው ኢኒሻል ፖዚሽን እና ፋይናል ፖዚሽናቸው ተመሳሳይ ነው የሆነው ማለት ነው። መጀመሪያ ከተነሳችበት ላይ ነው ያረፈችው። ስለዚህ ዲስፕሌስመንታችን 0 ነው የሚሆነው ማለት ነው። ልክ ይሄን እንደምንመለከተው ማለት ዲስታንስ is equals to 100 ሜትር ሲደመር 100 ሜትር is equals to 100 ሜትር ማለት ነው። ዲስፕሌስመንት ማለት ደግሞ ዴልታ ኤክስ is equals to 100 ሜትር ማይነስ 100 ሜትር 0 ሜትር ይመጣልናል ማለት ነው። ስለዚህ distance is path dependent and displacement is path independent ብለን ያወራ ነው ማለት ነው። ስለዚህ ጥያቄያችንን በዚህ እንጨርሳለን ማለት ነው። የዚህን ኤግዛምፕል ማለት ነው ጊዜ መፍጀት የለብንም። ወደ ቀጣዩ ጥያቄ ነው የምንሄደው ማለት ነው። ሌላው ጥያቄያችን ምንድነው የሚለው ሀዋ ትራቭልስ 6 ሜትር ዲዩ ኖርዝ ነው የሚለን። እንግዲህ 6 ሜትር ያክል ወደ ኖርዝ ወደ ሰሜን በኩል ተጓዘች። ከዛ በኋላ እንደገና ደግሞ 8 ሜትር ኢስት አደረገች በዛው ቀጠለችና ማለት ነው። ወደ ምስራቅ በኩል ደግሞ 8 ሜትር ተጓዘች ይለናል። ከዛ ግን በዛም አላቆመችም 10 ሜትር እንደገና ደግሞ ልክ ወደ ኢስት ከተጓዘች በኋላ 10 ሜትር ዲው ኖርዝ ዌስት ተጓዘች ማለት ነው። ወደ ኖርዝ ዌስት ደግሞ 10 ሜትር ተጓዘች ይለናል። ዘን ፋይን ዘ ሪዛልታንት ዲስፕሌስመንት ነው የሚለን። ሪዛልታንት ዲስፕሌስመንታችሁን ፈልጉን የተባልነው ስለዚህ እንፈልጋለን ማለት ነው። እንግዲህ ጥያቄያችን ምንድነው የሚለው ዲያግራማቲካሊ መሳል እንችላለን። ያን እንዴት ነው የሚለው ነገር ጥያቄውን መንፈስ ከተረዳነው በኋላ ቀላል ነው የሚሆነው ማለት ነው። 6 ሜትር ወደ ኖርዝ በኩል ተጉዛለች። ከዛ በኋላ 8 ሜትር ወደ ኢስት ተጓዘች። ከዛ እንደገና ደግሞ 8 ሜትር ኖርዝ ዌስት ተጓዘች ነው የሚለው። ስለዚህ ስራችንን እንጀምር ማለት ነው። መጀመሪያ ላይ ምንድነው ፈርስት ሌታስ ድሮው ዘ ኩዌሽን አባብ ዲያግራማቲካሊ ነው። እንግዲህ ግራፊካሊ እንሳለው እስቲ ነው ይሄንኛው እስከ ወርድ ፕሮብሌሙን ወደ ግራፊካል መቀየር ማለት ነው። ሌት አር ቢ ዘ ሪዛልታንት ዲስፕሌስመንት ነው የሚለን። አርን እንግዲህ ሪዛልታንት ዲስፕሌስመንት ብለን ብንሰይመው ማለት ነው we find the resultant displacement either by using component meter or parallelogram meter ነው የሚለው or cosine ማለት ነው። እንግዲህ ሪዛልታንት ዲስፕሌስመንታችን ለመፈለግ ኮምፖነንት ሜተድ አለበለዚያም ደግሞ ፓራሎግራም ለው መጠቀም እንችላለን ማለት ነው። ምክንያቱም ስለ ዲስፕሌስመንት ስናወራ ቬክተር ስለሆነ ማለት ነው። ዲስፕሌስመንት ራሱ ቬክተር ስለሆነ ማለት ነው። እስኪ እንሳለው 6 ሜትር ኖርዝ ማለት ነው ስንል እስኪ እንሳለው 6 ሜትር ይሄው ኤ ብለን እንሰይመው ማለት ነው። ይሄ እንግዲህ 6 ሜትር ርዝመት ያለው ኤ ወደ ኖርዝ በኩል ሳለ ማለት ነው። ቀጣይ ስራችን ምንድነው የሚሆነው 8 ሜትር ዲው ኢስት ነው የሚሆነው። ልክ ወደዚህ በኩል ኢስት እንስላለን ማለት ነው። ይሄን ደግሞ ቢ ብንለው ማለት ነው ቢ አልነው እዚህ ላይ ማለት ነው። ከዛ በተጨማሪ ደግሞ 8 ሜትር ዲው ኖርዝ ዌስት ነው የተባልነው። ይሄን ደግሞ 10 ሜትር ነው የተባለው 10 ሜትር ተባልን ደግሞ ልክ በዛ አቅጣጫ ነው የሚሆነው ማለት ነው። ስለ ዳይሬክሽን ስለተማርነው ማለት ነው። አዲስ ነገር ሊሆን የሚችለው ምንድነው ኖርዝ ዌስት ተብለን ስንል ምንድነው ኖርዝ ዌስት ብቻ ተብሎ ከተሰጣችሁ
የምትጠቀሙት 45 ዲግሪ ነው መሆኑን እንዲታወቁልን ነው የምንፈልገው። ልክ እንደዚህ እናደርጋለን ማለት ነው። ይሄ ኖርዝ ዌስት ነው የምናደርገው ማለት ነው። እንግዲህ አንግሉ የሚለካው ከሆሪዞንታሉ ጋር አንጻር ነው የሚለካው 45 ዲግሪ ማለት ነው። ልክ ይሄን ሲ ብንለው ማለት ነው 45 ዲግሪ ብለን እንሰይማለን ማለት ነው። ምክንያቱም ኖርዝ ዌስት ማለት 45 ዲግሪ ነው። ነገራችን ላይ ዌስት ኖርዝ አይደለም የተባለው ኖርዝ ዌስት ስለተባለ ነው 45 ዲግሪ የተባለው። ዌስት ኖርዝ ብንባል ኖሮ ልክ እንደዚህ እናደርግና ከዋይ አክሲስ አንጻር ነበር አንግላችን የሚለካው ማለት ነው። ከዛ ምንድነው የምናደርገው ሪዛልታንት ቬክተራችን የሚሆነው ከማን ነው? ከኢኒሻል ፖይንቱ እንነሳና እስከ ፋይናል ዴስቲኔሽን ማለት ነው። ስለዚህ ይሄ ዲስፕሌስመንት ተብሎ ወይንም አር ብለን መሰየም እንችላለን ማለት ነው። ይሄው አር ብለን ገለጽ ነው ማለት ነው። ሌላው ምንድነው ኮምፖነንት ሜተድ ነው የምንጠቀመው ይሄንን እንትን ለማለት ማለት ነው። እንግዲህ ፓራግራም ሎውን መጠቀም እንችላለን። ነገር ግን መጀመሪያ እስቲ ኮምፖነንት ሜተድን መጠቀም እንችላለን። ከዚህ ቀደም አንድ ኤግዛምፕል ሰርተን ነበር። ስለዚህ ሌታስ ዩዝ ኮምፖነንት ሜተድ ነው የሚለን። እንግዲህ ይሄን በምንመለከትበት ጊዜ ኤ ማለት ነው ስንል ኦንሊ ዋይ ኮምፖነንት ብቻ ነው ያለው። ያ ማለት ኤክስ ኢኳልስ ቱ 0 ኤዋይ ኢኳልስ ቱ 6 ሜትር ማለት ነው። ይሄ ራሱ ጥያቄው ስለሚለው ማለት ነው ትዋርድ ኖርዝ ብቻ ስለሆነ ማለት ነው። ቢን በምንመለከትበት ጊዜ ደግሞ ምንድነው ቢኤክስ 8 ይሆናል ቢዋይ 0 ይሆናል ማለት ነው። ልክ እንደዚህ ማለት ነው። ሲኤክስ ግን ስንመለከተው ሪዞልቭ ይደረጋል። ሲኤክስ እና ሲዋይ የራሱ የሆነ ኮምፖነንት አለው ማለት ነው። ሲኤክስ ማለት ነው ስንል -10 ኮዝ 45 ዲግሪ ማለት ነው። እዚህ ኳልስቱንና -10 ኮስ 45 ዲግሪ ማለት ሩት ኦቨር 2 ማለት ነው። ዘን 10ን በሁለት ስታጣፉት -5 ሩት ይመጣል። ለምን ማይነስ ሆነ ስንል ትዋርድ ዘ ኔጌቲቭ ኤክስ አክሲስ ስለሆነ ፖይንት የሚያደርገው ይሄ ማለት ነው። ሌላው ምንድነው ሲዋይ ስንል ደግሞ 10 ሳይን 45 ዲግሪ ማለት ነው። 10 ታይምስ ሩት ኦቨር 2 ማድረግ ማለት ነው። እዚህ ኳልስቱንና 5 ሩት ነው የሚሆነው። ምክንያቱም ሳይን እና ሳይን 45 ዲግሪ እና ኮስ 45 ዲግሪ ዛር ኢኳል የሚለው ነገር ፖዚቲቭ ለምን ሆነ ስንል ምክንያቱም ፖዚቲቭ ነው የሚሆነው እዚህ ላይ እንደምናየው ማለት ነው። ልክ እንደዛ አቅጣጫ ከሆነ ሪዞልቭ በመታረጉበት ጊዜ ልክ እንደዚህ ነው የሚሆነው ብለን ተነጋግረናል። ልክ እንደዚህ ማለት ነው። ልክ እንደዚህ በሚሆንበት ጊዜ ኤክስ አክሲሱ ወይንም ኤክስ ኮምፖነንቱ ኔጌቲቭ ነው፣ ዋይ አክሲሱ ግን ዋይ ኮምፖነንቱ ግን ኔጌቲቭ ፖዚቲቭ ነው ወይንም ሰከንድ ኳድራት ላይ ነው የሚገኘው ብላችሁ መሰየም ትችላላችሁ ማለት ነው። ሌላው ምንድነው ስለዚህ ምንድነው የምናደርገው አር ኤክስ እና አር ዋይ ነው የምንሰራው ማለት ነው። አር ኤክስ ምንድነው የምናደርገው ኤክስ ፕላስ ቢኤክስ ፕላስ ሲኤክስ ማለት ነው። ኤክስ ማለት 0 ነው ብለናል። ፕላስ እናደርጋለን 8ን እንደምራለን። ከዛ -5 ሩቱ እናደርጋለን። መጨረሻ ላይ ይሄ ይመጣልናል ማለት ነው። 8 -5 ሩቱ ይመጣልናል ማለት ነው። በተመሳሳይ ሁኔታ አር ዋይንም ምንድነው የምናደርገው 6 ሲደመር 0 ሲደመር 5 ሩቱ አድርገን እንጽፋለን ማለት ነው። እስኪ እንጻፈው አር ዋይ ኢኳልስ ቱ ኤ ዋይ ፕላስ ቢ ዋይ ፕላስ ሲ ዋይ ማለት ነው። ዘን ይሄ ቫልዩ ይመጣልናል 6 ፕላስ 5 ሩቱ የሚለው ይመጣልናል ማለት ነው። ስለዚህ እንግዲህ ከዚህ ቀደም እንደተነጋገር ነው ሪዛልታንት ቬክተራችን ለማግኘት ምንድነው ሪዛልታንት ቬክተር ኢዝ ኢኳልስ ቱ ዘ ስኩዌር ሩት ኦፍ አር ኤክስ ስኩዌር ፕላስ አር ዋይ ስኩዌር እንደሆነ ተነጋግረናል። ስለዚህ እስቲ እንየው አር ኤክስ ስኩዌር ኢዝ ኢኳልስ ቱ እናደርግና ምንድነው የሚሆነው 8 5 ሩት 2 ዘ ሆል ስኩዌር እናመጣለን ማለት ነው። ይሄ ማለት አር ኤክስ ስኩዌርን እንደዚህ ማለት ነው። ይሄንኛውን ስኩዌር መስራት ማለት ነው። ይሄንኛውን ስኩዌር ስናደርገው ይመጣልን ቫልዩ 8 5 ሩቱን ስኩዌር ስታረጉት ማለት ነው 8 ስኩዌር ማለት 64 ነው። ሲደመር እናረግና 5 ሩቱን ስኩዌር ስታረጉት 50 ይመጣላችኋል። ማይነስ ታረጉና ተዋይሶ 8 ሲባዛ በ5 ሲባዛ ሩቱ ስታረጉት 80 ሩቱ ይመጣላችኋል። ዘን 64 ሲደመር 50 ማለት 114 ማለት ነው። ዘን ማይነስ 80 ሩቱ ይመጣልናል ማለት ነው። ስለዚህ አር ኤክስ ስኩዌር ይሄ ቫልዩ ይመጣልን ማለት ነው። በተመሳሳይ ሁኔታ አር ዋይ ስኩዌር ስንሰራ ደግሞ ምን ይሆናል? ይሄ አር ዋይ ስኩዌር ነው ብላችሁ ያዙልኝ እዚህ ላይ ይሄንኛውን አር ዋይ ስኩዌር ብላችሁ ያዙት። አር ዋይ ስኩዌር ኢኳልስ ቱ እናረጋግና 6 + 5 ሩት 2 ዘ ሆል ስኩዌር እናረጋለን። ዘን 36 + 50 - 60 ሩት ይመጣልና ይሄ ማለት 6 ስኩዌር ማለት 36 ነው። 5 ሩት 2 ዘ ሆል ስኩዌር ስታረጉት ይመጣላችሁ 50 ነው። ከዛ በኋላ ፕላስ ታረጉና 2 ሲባዛ በ6 ሲባዛ በ5 ሲባዛ ሩቱ ስታረጉ 60 ሩት ይመጣላችኋል። መጨረሻ ላይ ይሄ ቫልዩ ይመጣልናል ማለት ነው። ከዛ በኋላ ነገሮች አለቁ ማለት ነው። ዘን
magnitude of r or resultant displacement is equal to እናረግና the positive square root of rx square plus ry square እናረጋለን ማለት ነው። rx square ማለት ነው የሚለው ነገር ይሄን አመጣናል። ry square ማለት ሳምን ማለት ነው የሚለው ነገር ስንል 86 ሲደመር 60 ሩቱ እንደሆነ ተነጋግረናል ማለት ነው። ስለዚህ ምንድነው የምናረጋው 114 ሲደመር 86 200 ይመጣል ማይነስ 80 ሩቱ ሲደመር 60 ሩቱ ምን ይመጣልና ማይነስ 20 ሩቱ ይመጣልናል ማለት ነው። ስለዚህ እስኪ እንጻፍ ልክ እንደዚህ ማለት ነው። ይሄው ልክ እንደዚህ የሆነ ቫልዩ ይመጣልና ይሄ ማለት 200 the positive square root of 200 minus 20 ሩቱ approximately 13.1 ይመጣልናል ማለት ነው። ስለዚህ ሪዛልታንት ዲስፕሌስመንታችን ከዚህ ተነስተን እስከዚህ ድረስ ያለው ሪዛልታንት ዲስፕሌስመንት 13.1 ዩኒት ሊሆናል ማለት ነው። ሌላው ምንድነው ዳይሬክሽኑ እንዴት እንፈልጋለን የሚለውን ነገር እንመልከት እስቲ። the direction of resultant displacement በምንመለከትበት ጊዜ ምንም አዲስ ነገር የለውም። ቴታ = tan inverse of እናረግና ry divided by rx ብለን የምንገልጸው ማለት ነው። ry ማለት ይሄው 6 ሲደመር 5 ሩቱን የተባልነው divided by እናረግና 8 minus 5 ሩቱ እናረጋለን rx ማለት ነው። ግዛን ፋይናሊ ምን ይመጣልና 85.9 ዲግሪ ይመጣላል ማለት ነው። 85.9 ዲግሪ from the positive ኤክስ አክሲስ እንደሚመጣልን ማወቅ ይተበግብናል ማለት ነው። ይሄ የሚገኘው በነገራችን ላይ ፈርስት ኳድራት ላይ ነው የሚገኘው ማለት ነው። ፈርስት ኳድራት ላይ ነው ሁለቶቹም ፖዚቲቭ ስለሆኑ አርኤክስም አርዋይ ፖዚቲቭ ነው ይመጣላችሁ። ይሄንን ታሳቢ እንዲታረጉልን ነው የምንፈልገው ማለት ነው። ሌላው ነገር ምንድነው በእንትን በፓራግራም ለው ለመስራት ከፈለግን ምንድነው ቬክተር ኤ እና ቬክተር ቢ ሄድ ቱ ቴል ነው ኮኔክት የሆኑ። ስለዚህ የቬክተር ኤ እና የቬክተር ቢን ሪዛልታንት ዲስፕሌስመንት እንሰራለን ማለት ነው። የኤ እና የቢ ሪዛልታንት ዲስፕሌስመንት ምንድነው የሚሆነው ከኤ ቴል ይነሳና እስከ ቢ ሄድ ድረስ እቺ በዋይት ከለር ያለችው አሮ ማለት ነው። ስለዚህ የዚችን ሪዛልታንት ዲስፕሌስመንት እንፈልጋለን ማለት ነው። ይሄ በቀላል ነው የሚሆነው ምክንያቱም ኤ እና ቢ ፐርፔንዲኩላር ስለሆኑ ማለት ነው። ፐርፔንዲኩላር ማለት እዚህ ላይ 90 ዲግሪ ሰሩ ማለት ነው። ፓይታጎሪያን ቴዎረም መጠቀም እንችላለን ማለት ነው። ስለዚህ የምንድነው ኤ ማለት 6 ስኩዌር ፕላስ እናረግና 8 ስኩዌር ስናረገው 36 ሲደመር 64 100 ይመጣልናል። ዘን ስኩዌር ሩት ሲገባ 110 ይመጣልናል ማለት ነው። ስለዚህ ይሄ 10 ነው የሚመጣልን ማለት ነው። ይሄው 10 ብለን ጻፍን ማለት ነው። ከዛ በኋላ ነገሩ ቀላል ነው የሚሆንልን ማለት ቀላል የሚሆንልን ነገር ምንድነው a plus b ወይንም ቬክተር አይ ሚን ዲስፕሌስመንት ዲስታንስ a plus ዲስታንስ b በማን ጨረስ ነው ማለት ነው በዋይት በ10 ሜትሩ ማለት ነው። ስለዚህ a plus b የሚለውን በማን ገለጽ ነው በዚህኛው በዋይት በ10 ማለት ነው። ስለዚህ ይሄ 10ና ደግሞ ሲን በምንመለከትበት ጊዜ ምንድነው ሄድ ቱ ቴል ነው እዚህ ላይ ኮኔክት የተደረጉት። ስለዚህ ሄድ ቱ ቴል ከሆኑ ምንድነው ኮዛይሎ መጠቀም እንችላለን ማለት ነው። ኮዛይሎ ለመጠቀም ግን በመካከላቸው ያለው አንግል መታወቅ አለበት። የትኛው አንግል ይሄኛው አንግል ማለት ነው። ይሄኛውን አንግል አወቅን ማለት ነገሮች ከዛ በኋላ ቀላል ነው የሚሆኑልን ማለት ነው። ስለዚህ እስቲ እንፈልግ ልክ ይሄኛውን አንግል እንዴት ነው የምንፈልግ የሚለውን ነገር እንመለከታለን ማለት ነው። እንግዲህ ከዚህ ቀደም እንደተነጋገርነው ይሄን እንዴት እናገኛለን ስንል ታን ኢንቨርስ ኦፍ እናደርግና 6 ዲቫይድድ ባይ 8 ነው የምናደርገው። ያ ማለት ነው ይሄ 6 ነው ይሄኛው 6 ነው ይሄኛው 8 ነው። ስለዚህ ለዚህኛው አንግል ኦፖዚት ይሄ ስለሆነ ታን ኢንቨርስ ኦፍ እናደርግና ኦፖዚት ዲቫይድድ ባይ አድጀሰንት ማለት ነው። ዘን ታን ኢንቨርስ ኦፍ እናደርግና 6 ሲካፈል ለ8 እናደርገው 37 ዲግሪ አፕሮክሲሜትሊ ይመጣልና ስለዚህ ይችኛይቱ አንግል ስንት ናት ማለት ነው 37 ዲግሪ ናት ማለት ነው። ስለዚህ በመካከላቸው በሲና በዚህኛው በ10 መካከል ያለው አንግል ምን ያክል ይሆናል ማለት ነው 45 ዲግሪ ሲደመር 37 ዲግሪን ስንደምራቸው 82 ዲግሪ ይመጣልናል ማለት ነው። ይሄው 37 ዲግሪ ብለን ጻፍ ነው ማለት ነው። ዘን ከዛ በኋላ ምንድነው የምናደርገው ኮዛይሎን አፕላይ ማድረግ ማለት ነው። ኮዛይሎ ማለት ምንድነው የሚለው ኤ ስኩዌር የሚባለው በዚህ ጊዜ 10 ስኩዌር እናረጋለን ፕላስ እናረጋግና ሲ ስኩዌር ማለት ሲ ማለት እንደዙ ዝላይ 10 ነው የተባልነው 10 ስኩዌር አደረግን ዝላይ ማይነስ እናደርግና ተዋይዞ 10 ሲባዛ በ10 ሲባዛ ኮስ
82 ዲግሪ ማለት ነው። 82 ዲግሪ እንዴት መጣ ስንል 37 ዲግሪ ሲደመር 45 ዲግሪ ስናደርገው ማለት ነው። 45 ዲግሪ እና 37 ዲግሪ ሲደምሩት የሚመጣላችሁ 82 ዲግሪ ነው ይመጣልን ማለት ነው። ዘን ይሄ እንግዲህ ቀላል ነው የሚሆንልን ማለት ነው። ይሄን እንግዲህ እንደ ስናደርገው 10 ስኩዌር ሲደመር 10 ስኩዌር ማለት 100 ሲደመር 100 200 ይመጣልናል። ማይነስ እናደርግና ይሄን በሙሉ ስንሰራው አፕሮክሲሜትሊ 13.1 ይመጣልናል። አፕሮክሲሜትሊ እዚህ ላይ ቅድም ያመጣ ነው ማለት ነው። ዘ ፖዚቲቭ ስኩዌር ሩት ኦፍ 200 ማይነስ 20 ሩት 2 የሚለው መልስ ይመጣልናል ማለት ነው። ምንም አዲስ ነገር የለውም ማለት ነው። ነገሮች አሁን ኤግዛምፕል ፊዚክስ ላይ አሁን በብዙ አይነት መንገድ መስራት እንችላለን ጥያቄዎችን ማለት ነው። ነገር ግን ቀለል ያለው ሜትር እየተጠቀምን መሄድ እንጂ ባንድ ሜትር ብቻ የሚሰራ ጥያቄ አይደለም የፊዚክስ ጥያቄዎች ማለት ነው። ለዛሬ እዚህ ላይ ይበቃናል። ላይክ፣ ሼር፣ ሰብስክራይብ አድርጉልን፣ ኮሜንታችሁን ጻፉልን። እናመሰግናለን።